የልዑል እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ለሁለተኛ ጊዜ እዚህ እንድቆም አድርጎኛል። አባባቴ ከፍ አድርጉልኝ እህቶቼ ወንድሞቼ አመሰግናለሁ። እግዚአብሔር ያደረገልኝ ነገር ቢኖር በጣም ብዙ ነው። ያራቱን ሰው ያህል ተቀልላለሁ ግን ከጊዜ አንጻር ትንሽ ነገር ነው ብዬም ነመርደው 2013 እኔ ወደዚህ አላቅም ነበር ኦርቶዶክስ ነኝ እኔ እና ያመኛል ስራ የለኝም ከአዲስ አበባ ነው በትዳር ወደዚህ የመጣሁት በቃ በዘግቼ ነው ሙለው ምንም ስራ የለኝም ስራ ስሞክርም ስራ ይሰራልኝም በቃ አልሰራም አሁን በቆሎ ሸጣለሁ ብዬ ወጣሁ በቆሎ ሸጣ ወረድኩና ማለት ነው ስራም የለም ምንም ነገር በቃ ደነዋልሽም ይለኝ የለም ከዛም በኋላ እንደው ያ ስራም እንዳል እንደሆነ ታመምሁኝ አኪም ቤት ወሰደኝ ባለቤቴ ሲወስደኝ ብርድ ነው ተባለ ወገቤ እግሬ ምናም በቃ ሽባ ካልጋ ላይ ያወረዱ ሽንት ለመሽናት አቃተኝ ማለት ነው ከዛን በኋላ ወደ ያ 2013 ወደ 2014 መምጫ ላይ ነሐሴ መጨረሻ ቋግሜ ላይ ነው ቋግሜ መጨረሻ ላይ ነው ከዛ ሄድኩኝ አኪም ቤት ብርድ ነው ተባለ መርፌ 7 መርፌ ጨረስኩኝ ልክ በ8ኛው ቀን መውረድ አቃተኛውንም ካልጋ ላይ እንዴ ይሄ ነገር ምንድነው የሚሆነው አኪም ቤትም መሄድ አልችልም በእግሬ ምን ላድርግ ስለው ሂጅና ባጃጅ ልክልሻለሁ ያከመሽን ዶክተር እንዴት ነው አልቻልኩም በይ አለኝ ሂጅ አሁንም ያነከስኩኝ አንድ ባጃጅ ይዤ ሂጄ ነገርኩት ራጅ ላከኝ ራጅ ተነሳሁ ራይስ ተነሳ ምንም አያሳይም ራጁን ይጀለ ሲሄድ እንዴ ራጁ እኮ ምንም አያሳይም ታዲያ እኔ ምን ላድርጋለሁ መድኃኒት ተቀየረ መድኃኒቱን እየወሰድኩኝ ጸበል ገባሁ ሚካኤል ጸበል ገባሁ ከዛ ስመለስ መድኃኒቴን ወስዳለሁ ምንም የለም ሽባ አረገኝ በቃ አሁን አንድ ቀን የነብይ ደረሰን ቻናል ይከፍታል ባለቤቴ እኔ ከዘጋለሁ አሁን ምንድነው አንተ ግልጆች ፊት እንደዚህ ምታደርግላለህ ማለት ነው እና አክራሪ ሲያስመስለን ሰይጣን ብዙ ነው የተሸወድኩት እኔ ብዙ አመቶች ተበልተውብኛል በእውነት ነው ምላቹ እና ከዛ ስከፍት እኔ ሱቁርስ ሊ ስራ ሂዷል ጠዋት ወጥቶ እንደምንም ያነከስኩ ቁርስ እየሰራሁኝ ዜና ለማየት ቴሌቪዥኑን ስከፍት ነብይ ደረሰን አገኘሁት እስ ደሞ ከየት መጣስል አሁንም ታምራት ነገር አየሁ እሱ ቢሮ ተቀምጦ ውጭ አገር ፈውስ ፕሮግራም ነው እንዴ ቆምሁኝ እዛው በቃ ድስቱም ተረሳ ሄ ሰውዬ ምንድነው የሚያደርገው ያልኩኝ ሳይ እሱ ማንም የለም ልጆች ተኝተዋል እኔ ብቻ ነኝ ማየው አንቺ ሴትዮዋ በሚት ያረጋታል ውጭ አገር በጣም ታምራት እየተናገረ ነው ቆምሁኝና ማልቀስ ጀመርኩ ከምን እንደመጣን ባይ አላቀም በዚህ ባራት በቃ ይፈሳልን ባይ እንዴ ይሄ ነገር ምንድነው የሚያወራው ዓለም ፀሐይ ምንሽ ናት ይላታል ሴትዮዋን ጓደኛ የቅርብ ጓደኛ ይትለዋለች የቅርብ ጓደኛ ሻሃ ይላትና አንቺን ያንቺን መርገም ስሰብር ወንድምሽ የሚያስለቅስሽ ወንድም አለ በባዶው የሚንከራተት ብታረግለት የማይሞላለት ተሱ ላይም ይሄን መርገም ሰብራለሁ ከዚህ በኋላ ሰው ይሆናል ሲላት አሜን እያለች እያለቀሰች እንደዛ ይሆነች እኔ ቆሜ እያለቀስኩ መጣ ባለቤቴ ምን ሆንሻለኝ አረ ይሄ አንተ የምታየው ሰውዬ ጉድ ሲሰራ አየሁት አልኩት ምንድነው በቃ እንዲ እኔን ሙሰደኝ አልኩት እዛው ነው እንዴ እዛ ጊዮርጊስ ምትሄጂበት ድልድይ ጋር እኮ ነው ሂጂ እዛ ስደርሺ ጠይቂ አለኝ ሳምንት ስቀጥር ያስራኛል ደሞ ይረፍዳል ኧረ አሁንማ ረፈደ ስቀር በአራተኛው ሳምንት መጣሁ ስመጣ ልክ ተቀመጥኩ መጥቼ በቃ ሰውነቴ ሁሉ መቀመጥ አቃተው በቃ እንዲንቀጠቀጣል በቃ ተጨነቅኩኝ ቦሚት ሊያረጋኝ ባስኬት ነገር አመጡልኝ አገልጋዮቹ እዛ እንደምንም ያሰቃየኝ ምንም ምነስ ብናገር ወይ ወደዚህ ብመጣ በፍራት ውጭ ነው የሚለኝ ወጥቼ ሄድኩኝ ማለት ነው ያንቀ ተዛ በኋላ ሁድን ጠብቄ መጣሁ መርገም ከላይ ላይ ተሰበረ ብዙ ነገር እኔ እንጃኔ ያን ሁሉ መሸከምና መንቀሳቀሴ ለካ ሽባም ያደረገኝ እሱ ነው እመሜም ተፈወሰ ወገቤ ጉልበቴ የሚያስነክሰኝ የለም እዚህ ዳንሁኝ ስለዚህ ኢየሱስ እና እንደዛ የሆንኩ ያለ አሁንም በሁለተኛ መጣሁ እዚህ በቃ ቀጠል 2014 ምስክርነት ወጥቻለሁ ግን ተፍራትና ከእንትን ምንም አልመሰከርኩም ግን አሁንም ብዙ ነው ግን ትንሹን ነው ጥቂቱን ነው ማወራው ቀጠልኩና ይሄን ምረት ያያየሁማ በቃ አንተም ትፈወሳለህ በቃ አንተም ወደዛ ትመጣለህ እሱ ተከታትሎኝ መጣል ያንቀን እኔ ከመጣሁ በኋላ ማለት ነው አይ ጥሩ ነው አልኩትኝ እኔ እኮ በቃ ፈራለሁ እንጂ በቃ ሄዳለሁ እኮ አንዳንድ ያልኝ አንዳንድ ያትሂድ አሁንም ቢሆን ለመንፈስ ቅዱስ የምነግረው የሱ ንግር እዚህ ይሳበው
ቀድሞ ቻናል የሚያይሱ ነው ግን እግሮቹ ብዙ አልመጡም ወደዚህ ያምናል በጣም እዚህ ነው ያለ ውስጥ ሁሉ ነገር እኔ እኮ ሁሉ ነገር ስላልተውኩ ስላልታዘዝኩለት አልሄድም ነው የሚለኝ እሱ አሁንም መንፈስ ቅዱስ ስራውን ሰጥቻለሁ ያምጣ ወደዚህ እና እንደገናም ደግሞ ይሄንካ ይሄ ተደረገልኝ አንዴ ደግሞ ወደዚህ እግዚአብሔር ሰው መጥቶ እዛች ጋር ተቀምጫለሁና የሆነ መንፈስ ይስበኛል ነይ ያለኝ ወጣው ሶጣ የጭንገፋ መንፈስ ይታየኛል አለኝ አዎ በገንዘብም በጥንስ ማለኝ አዎ ጥንስ ስንት ጊዜ ነው የጨነገፈብሽ አምስቴ ከዛም በኋላ ልክ እጄን እንደዚህ ይዞ የተደረገልኝ ነገር የለም የተቀባውት ነገር የለም ቃል ያብ ቃል በማሐፀኔ ቁጭ ብሏል ይሄው ነፍሰ ጡር ነኝ አሁን ኦ ሰድስት ስድስተኛውን ግን አለ እግዚአብሔር ሰው ትወልደዋለች አለ ደንግጭ አሜን አላልሽም ስለኝ አሜን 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 ብዬ እንደ ቅዠት ወሰድኩኝ ከዛ በኋላ ሰኔ 15 ነው እንደዛ የሆነው አሁን የራባል መጣን በዛው ይሄው ያብ ቃል ተሸክሚያለሁ እግዚአብሔር ክብር ለሱ ይሁን ክብር ለመድኃኔዓለም ይሁን እግዚአብሔር አምላክ ሆይ ስሙ እንደዚህ መሳሪያ የሆነው አምላክ አሁንም በዛግቼ ነበር ማለቅ ሰው በእውነት መሄጃው ጠፍቶብኝ ይሄ አጠንቋ የሚሉት ግን በየት ነው እኔ ምን አለ አሁን ወደዛ ልሄድ ነበር እውነቴን ነው ምላችሁ ተስፋ ቆርጬ ማለት ብዙ ዘመኖች ተወስደውብኛል ሰርቼ ሆቴልም ቢኖረኝ ለሰው ነው የሚሆነው በቃ ንግድ ስጀምረው ሰራለሁ ግን ለሰው ነው የሚሆነው ዛሬ በባዶው ቢሆን ግን መንፈስ ቅዱስ ቤቴ አለ ዛሬ ልጆቼ አንድ የአስር አመት አለችኝ አንድ ይቻለችኝ ዛሬ በሱ ቤት ማደግ ቀላል አይደለም ሰዎቼ እንደዚህ ስንናገር እንደ ትርኢት የሚያዩታሉ እኔም ድራማ ይመስለኝ ነበር ዛሬ ግን ከጎጃም እህቴን አንድ እህቴን አምጥቶ ሊያበዛኝ ፈልጓል እግዚአብሔር ታዛሬ እውነት ነው ምላችሁ የትላንትና አርብ ትንቢት እህቴ ላይ ደርሷል እህቴ ላይ ደርሷል እውነት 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 ቤቶች ምንን ጃላውቅም ምን በንቅልቅሉ የወጣ በድግምትና በጥንቆላ ቤታችን የፈረሰበት ዳር የምንፈተን እህቴን እባክሽ ነይ አረብ ሀገር ልሄድ ነው አለች ሂድ አልሆነላትም ትዳር አይሆንላትም እና ነይ ስላት ምን እንዳነሳት አላቅም ነይ ጸሎት አለን ያልኳት ቀጥ ብላ የዛሬ 3 ሳምንት መጣች ይዣት መጣሁ ባይብሬት በቃ ሰዓት ወረደባት እንደዚህ ከዛ ዘንባ እሁድ እንሄዳለን አለ እሁድም አመጣኋት ሳምንት የሆነ የሲንግል ወንድ እህቶችና ወንድሞች ሲጠሩ ቆይ ይሄን እንትን ብለሽ አረብ ባክሽ ካንዱ ጋር ሊለጥፈኝ ነው አለች አይደለም እግዚአብሔር አይዋሽም ነይ ነይ ታያልኳት ሄደችም ቢብላኝ ቻናል እያልኳት ቻናል ስትመለከት ማስተዋቂያውን አየች መርገም ነው የሚሰበረው ኑሮ ካላችሁ ነው እንደዚህ ነው ምናን ብለ ማስተዋቂያውን እናንተ አይታችኋል እንግዲህ ያን ስታይ ተመልሳ ስትበር በሳምንቱ አርብ አሞስ የገባች አርብ በሳምንቱ አመጣች እዚህ ተቀላቀለች የስንት አመት እድሜ ልክ የእድሜ ልክ ያስዋኛት ብቻዋን ከ30 አመት በላይ ነው ኑሮ ምንም የለም ጥሪት የለም ተቤተሰብ አንስማማኛ ታምሰን ቆሎነን ግን እዚህ ጋር መርገም ተሰበረላት የድግምት የዛር የበቃ የሚያንከራትት ሀገር ለሀገር እሱ ተሰበረላት ሄደች ስትሄድ እኔ መብራት የለም ምን ላርጋለች እግዚአብሔር ያይሻል አንቺ ግን አታዩም ጻፊና ዘርሽን አድርጊና ከዚዛ ነው ሄደች ቁጥር ቁጭ አርጊ ቴሌቪዥኑ ጋር አልኳት አንተ የምታየኝ እኔም አላይህ ብለህ ጸሎት አርጊ አልኳት ይሄን አርጋ ስትነሳ ኃይሉን እንተና ኃይልና ኃይልና ተስፋዬ ቤቴ ገቡ ወይኔ ያን ወረቀት እኮ በሚስጥር የጻፍኩ ለእግዚአብሔር ነው ሊያይብኝ ነው ይያልኩ ስል በህልሜ ስሳቀቅ ብርግግ ስል ህልሜ ነው አሁን ከፍቼ ሳይ ሚሚ ሚሏት የኔ እህት ናት እግዚአብሔር በቃሉ አግኝቶታል አንድ የ18 አመት ልጅ ሚሚ በመትባል ስም የምትጠራ ግን የመጀመሪያ ልጇ ከ18 አመት በላይ የሆናት ልጅ አለች ቅጽል ስም አላት የቅጽል ስሟ ሚሚ ነው እቺ ልጅ ብዙ የህይወቷ ክፍል ተሳስሮባት ነው ማለት አሁን ያየችኝ ያለች እግዚአብሔር አምላክ የዚችን ልጅ ህይወት አሁን ሲቀይር አያለሁ ምክንያቱም የእግዚአብሔር መንፈስ ይናገረኛል ትምህርት አልሆነላትም ከአገር ውጪ ወጣ ወደ አረብ አገር ለመሄድ አልሆነላት ቤት ውስጥ ተቀምጣን ያለችው ስራ ለመስራት ትሞክራለች የሷ ነገር አስጨንቋታል ሚሚ በቅጽል ስሟ እግዚአብሔር አምላክ ዛሬ እንደዚህ ይለኛል የዚችን ልጅ ህይወት አሁን እቀይራለሁ አሁን የተከፈተ በራ ያለው የእግዚአብሔር መንፈስ ለዚች ልጅ የጌታ እጅ ሲዘረጋላት ነው የማየው ሚሚ ቀጥል ስማ ሚሚ የምትባል የኔ እህት ናት
أنا أسان داسة سات إجزابير أياتو بمناتو ميتة جمرة جالج بمناتو يهنن أرجيو سو ساراتون أرجيو ألقادني بقى عندي بيتشان شالقاد متاج هيو هيو هون الله إجزابير يبارك هاليلويا إجزابير يبارك لقيت على يسوس كريستوس بچه بچه باچو اخبارن آکبرو بلل تاچو اخبارن آکبرو یه میدنک مسکر نثنم چیه ته اندی اندت یا کته ایکشالو بفیت لیلام نتوست نبرش زام نتوست بنبرش ساعت زیالو نگر درامانو نمتیو لی آنی علیم چراشن وادا و چنا ولی جو چن ماسو تان دایا یون دای انتن دایلی بهای منو تی بک های منو سی بالنیز آمنو بس زام هر نو بک اکراری املاب فاوس کات افرینو بك أنا ألاكم بتشاب بزو إني أسمع سمة عن قناة الرسالة شو بيانا ومدا ولا بيت سبي وما تقبل إن دوم قناة الرسالة شو هاللهم يعني أهل تامر عصرون يزار عصر سوس تامت قبل شيء ملوان جل عدي سوا وات أو سايت أنا وات إن كان ده تاين تبيت كزان قدام يدكم قدي يعني أنا غير ثاق الله شو نانت هي من أسم الدنيا توات بيت كريستيان ما تا يا جبريل يا مريم يالو يا مياس ملكوت كا بس ما تا وزانو يالوت إنا يانن هيوت بيتا سبو تنيا يوتن يا لوسن ايو زارن دسفا هنا مقوترو بقى هي غوبا يني نو اهون هناتي نو ملاچو تمسغن اغزابيرن اكبرن ميگرم نو چي هته تسبرلات مسبر بتشا ادلم امست غزي يچنغفباتال تصنسالج يچنغفال تصنسالج يچنغفال ايه بملكت متا كذا بوحالا سدستنياون گن سوال جوال إيش على تكذب؟ آمين، هalleluya. أن سامة تالج. أو إن دعنا نقول. إيه بتشاير اللهم. ينهاس إيه غوباي مالتنا وسكتة تل. تنبيتنا وملك ما هو نبات أم بك أيهون اللي نيال ميجر ما هو نجر إن إذا قالتك أم يا ملك ويا لا يا مت الرشا وهذا تني يا غوباي ومت الرشا كان يا إثيوبيا أرنت تنجر آمين على قتلوا ياندان داتشو خزب إثيوبيا خزب أرنت أوت أهلا يا رنسات أجوز الأمين على يتج أنك أجو يا لك أساتو بقى يتج أنك أجو زنرو يا رنسات أوت أهوا على زابير سيل أرا هي يعني أنا وبيجي أسكن يا كرايبيت تان دينا وتابع بقى بزين بزين بقى ألين داي سما بزونا قرنو يا درجون يا كرايبيت إن جدي إن يا جنزي وتن أدا راتو توче بزوا لوزي ميو إن دي هاي نت بوتها ميولو غرابيتو جم ماشوا تنا سناتو لك تنكت هاملة هلا تتمك بارات تلفزيون أنا وتوت شكر اللهم هو تعالى سوم دنانا ونيم دنانا قال إن داي سما جب بس أستكاك يساس كمت أسوم تقاتلا إيه بيت هالك شيء كوتان يسوع شكر اللهم هو دم قالوا إن داي سما وإني دنانا هون جنا هو تاتني تفانا بر جن يسوع سلا الله هي مكنياتنا يبلت أو يمتال هالك تسون إيش على النجم مال آهون أرنا توتاتو سيل آمين بيسهد نا هاسيب قاعمي ما ترش عندزا هذا تاني تدرج قال يجنزب نت أن تست قبل لا تشو بقول التشاس رامز بيسوس كريستوس ما أي بروفيساي أوجالو وده جنزب نت أن توت على تشو إخيار أملاك يبارك أشوال بجنزب مكنيات يتقدم أشو قدم كلا أشو لين نصاب مسكرا ما سر عند ملوك بيتا خرايو واو هنا مثلاً إخيار إندينو أنا إسرائيل لنيم إسرائيل أنت سناو متاعك إيسو هنا هونم سراو سوا تويق بالين سالوتي أنا يادرك إيه أو كفايو مسناو إخيار نومي كفلو هalleluya سمو يبارك يتجنّق أشو بيزك أشو يمتالك سوساوت نو أنا ملهم سوات شيء سوون نتالكو لبسين أو تشي أو تشي أو تشي بقى مل البس محل إندي متاعكني أقل قاو تالا شو من هو يندم متى يما جنزاري أب بيالله بس أسافر لاي إخباري بارك. هalleluya إللتام شو لقيتا يسوع كريستوس قيتانو خبر كذي بلاي إللتا كذي بلاي أبا كذي بلاي إخبار أملاك دينك نعكر أقول يمي كرمون نعكر هتوه هلو إخبار أملاك تأمرات على جلاد سمعت شوال لسه بتشرم لهتوام تأمراتون إخبار لهتوه تأمرات على جا هتوه زي متى بسينجلس داي أجان أنت كلام عليه وتا نت أو تاج دعنا بكت تعسرت أربلتا إخبار سموان ترتو تناجرات هو تواتك أيار. آمين. يسوع كريستوس إندزينو. آمين. تي إللتام توان. يسوع كريستوس جيتانو. آمين. آمين. إخبار بارك دينك نعكر
አድርጎልሻል እኛም ምስክርነትሽን ሰምተናል አሜን የሚያስገርም ነገር ነው እግዚአብሔርን በዚህ እናመሰግናለን ጆቻችሁን ዘርጉና ባርካችኋት ያጨበጨባችሁት ሸኝዋታላችሁ ጆቻችሁን አንሱና እግዚአብሔር አምላክ ይባርክሽ በሏል አሜን ከዚህ በላይ ተአምራት ታያለሽ በሏል አሜን ኢየሱስ ጌታ ነው ጌታ ኢየሱስ ደርሶልሻል በሏል አሜን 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 እግዚአብሔር ይባርክሽ እህቴ ተባረኪ ያጨበጨባችሁ ሸኝዋት ልጆችሽ ይባረኩ ቤትሽ ይባረክ ተባረኪ ደጋግሞ የሚያስጨነግፋት ማህፀኗ ውስጥ ማያዝማት ችል ሴት ማነች እዚህ ውስጥ እኔ ጸልይላታለሁ ስንት ጊዜ ነው እንደዚህ ሆነብሽ ወደ 7 ወር ይሆናል አአ ስንት ጊዜ ያጋጠመሽ መጨንገፍ ወረ ወደ 5 5 ጊዜ ምናምን ደጋግሞ ያስጨነግፍሻል ነይ ጭንገፋ በጭንገፋ ነሽ ማነው ስምሽ አይናለም አይናለም ከየት ነው መጣሽው ከቢሸፍቱ እዚህ ጋር 3 እላይሽ ላይ ያለው መንፈስ አሁን ጮሆ ወጥቷል ይሄም ያረጋው እሱ አንቺ እሱ ነው እዚህ ላይ ያለው እ ስንት ጊዜ ነው የጨነገፈው ወደ 5 ልብ በሉ 5 ጊዜ ጨንግፋለች አሁን 6ኛ ተጸንሳለች 6ኛውን ግን ትወልደዋለች አሜን አሜን ኢየሱስም የዛሬ አመት አሜን መተሽት መስክሪያለሽ አሜን ግን አሜን አላልሽ አሜን አሜን ኢየሱስ ጌታና መስግኝ አሜን አሜን ስለሆነሽ ተመስክሪያለሽ አሜን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ ነው